ሰፈሯን እንዲህ ከከፈተች ግደሉ ብላችሁ ነው እንደነገራችሁ አሜን ባርካት አሜን አሜን እንደዚህ እንደዚህ ስታይኝ በስመ አብ ወወልድ ወመንፈስ ቅዱስ ማዳሚ ጋር ደግነ ደስ ተባጎ ማላስ ከሰነለ ማላስ ስቲቦ የሆነ ተረጋጋ የምሮ በሽተኛ ነው አሬና ሳራ ያ አ ቱቱ እ ያ ለመናገር ፍራሳበ አሎ አባየ አዎ ትናንት ማታ እኮ እንደነገርኩ ብር ማላክልኝ እንደነገርኩ ብርድ ልብሴን አስጥቼው ያለ ሰረቁን ተማሪዎች እኔ ምን አውቄ ፓንት ራሱ አልቀረም ሲሰርጉኝ ወስደውታ ያቺ የገዛችልኝ የለም ማምዬ የገዛችልኝ ቀይ ያላት ፓንት እሷ ብቻ ነበረችኝ እስካሁን እሷም ትናንት ወሰዷት እንግዲህ ባዶ ቂጤ ነኝ እኔ ሴት ልጅ እንዴት እንደወደደች በእግሯ ብቻ ማወቅ ትችላለህ በእግሯ ብቻ ማለት ነው እሱንም ፈልጋ እግሯን እንዲህ ከከፈተች ወድሃለሽ ማለት ነው የሆነ ተረጋጋ የምሮ በሽተኛ ነው ወይ በጣም ይቀርታ እኔ አላወኩም ነበር አምልጧችሁ ነው አዎ እኛም ይሄው ዛሬ ገና ነው ያገኘነው ደሙ እንደምታዩ እንዳይመስል በጣም የዋህ እንዴ እንደመተው ነው እንደ በሽተኛ እኮ ነው እና ታዲያ ካመመው ዛት ውስጥ ደሙ እኛም እኮ ካጥማችን በላይ ስለሆነ እኮ ነው ዶክተር ዶክተር የሆነ ተረጋጋ የምሮ በሽተኛ ምንድን ነው የምረጋጋው አረ ዶክተር ተረጋጋ ምንም አያደርግህም በሽተኛ ነው አረ ዶክተር ናሽም እዚ ጋር ምን መደበቅ የለማ አይ ነበር እንደት ነው እንትን አይተ በቃ ይቅርብ ግድ የለም ንገሪኝ በጆሮ ነው ምናቅ እሺ እሺ በጣም ግሩ ወደ ቀጣዩ ጥያቄ ስንሄድ ቶማስ ማን ነው? ሴት ናት ግን ቶማስ? አዎ አንተ አቀያየረው ነው እንጂ ሴት ናት እሺ ቶማስን በጣም ነው የምወዳት እሺ ከዛ በኋላ ቶማስን እሺ በጣም ነው የምትወጃት ቶማስን አሃ ስንት ቀሚስ አላት ቶማስ? አብዛኛው ኢትዮጵያ ህዝብ 4 ሰዓት ነው የሚተኛው አብዛኛው ኢትዮጵያዊ 4 ሰዓት ላይ ነው የሚተኛው እኔ ግን ምድር አደገኛ ቦዘኔ ሰብስቤ እስከ 10 ሰዓት አለው አረተኙ ሃፒ ዲሽ ወክ አንተ ቲክቶክ ቻሌንጅ እኮ እየሰራሁ ነው ሌላ ነገር አይደለም ያለ ቲክቶክ ብለህ በሬ ልትሰብር ነው ምን አባክህ ነው ምን አባክህ እስቲ መድኃኒዓለም አይነህን ያጥፋውን በእንግሊዝኛ በለልኝ ወርልድ ሜዲሲን ዳሜጅ ዩር ኤ ድር ቢያብር አንበሳ ያስር በእንግሊዝኛ ምንድን ነው ስፓይደር ስፓይደር ላየን ፕሬዚ የሚበላኝን አሞራ ሲዞረኝ ነው የሚያውቀው በእንግሊዝኛ በልልኝ ዘ ኢቲንግ በርድ ሰርክል ማሄድ አንተ አይፎን 13 በ5000 ብር ገዛው እኮ አራቀለ ከምር የት ከሰው ላይ 5000 ይገርማል አዎ እባክህ ግን አንዳንድ ነገሮች ተቀይረውብኛል ሴቲንግ ውስጥ ስገባ የአንድሮይድ ነው የሚለው አራቀለ እሱ ብቻ አይደለም አጥፍቼ ሳበረው የአፕል ሳይሆን የማንጎ ምልክት ነው የሚመጣው አረ እባክህ አስነውት እሱ ብቻ አይደለም ባይዘ ኤፍኤን ሞድ ላይ ሳራ ገብራሱ
ኤርፕሌን ሳይሆን ሄሊኮፕተር ነው እየመጣልኝ ያለው። ኧረ በስመ አብ ላለው አትሰማውም? ያው አዎ፣ ሄሊኮፕተር ሄሊኮፕተር። አዎ እንጂ ሌላው አሪፍ ነው። እና ትንሽ ካሜራ ነው፣ ከካሜራው ህልሜ ይጠራል። ካሜራው ትንሽ አዛ ነው፣ ሌላው አሪፍ ነው። ፍላሽ ላይቱ ራሱ በኋላ አይደለም ስክሪኑ ላይ ያለው ፍላሽ ላይቱ ራሱ አንዳንዴ እየበራ እንደዚህ ያስቸግረኛል። አታየው? አዎ ሌላው አሪፍ ነው አይደለ? ትንሽ ድምፅ መጨመሪያው እዚህ ጋር አለ፣ መቀነሻው ግን የት ውስጥ እንዳለ እስካሁን አላገኘሁትም። ስክሪን ውስጥ ይሆናል። ይህን እንግዲህ ይሆናል። ትገዛለህ? ኧረ ዞር በል። በሸገር ሸገር ምን አለ በሸገር ሀገር። ሰውዬ ያማል እንዴ? አንተ ራሱ ያማል። እና እጅ ኪስ ምን ይሰራል? ባክ ኪስን ከእጅ ያወጣልኝ ሌባ። ቅማ ነው። ጤነኛ ነው እንዴ ልጁ? ምን አጠፋ? ኪሱን ከእጅ ያወጣ ሌባ። ሰላም ዶክተር፣ የምርመራ ውጤቴን ማወቅ ፈልጌ ነበር። እንኳን ደህና መጣ። እንኳን ደህና መጣ። እንግዲህ ያው የምርመራ ውጤት የሚያሳየው ያው ታይፎይድ ታይፈስ ኩላሊቴ በደንብ ይሰራል። ንጹህ ናቸው ኩላሊቶች። ኧረ እኔ ኩላሊቴ እኮ ጤነኛ ነው ዶክተር፣ እግዚአብሔር ይመስገን። ልቤን እኮ ነመመኝ ዶክተር፣ ልቤን ነመመኝ። ማን አንተ? እትዬ አበራሽ አይደለም እንዴ? አበራሽ፣ ወይዘሮ አበራሽ አይደለም? አቤኔዘር ነኝ ዶክተር። እኔ አቤኔዘር ነኝ። አቤኔዘር? ፋክ፣ አቤኔዘር ነው እንዴ? ኦ ማይ ጋድ! አቤኔዘር፣ አቤኔዘር ተበላ። ወይኔ አልገባኝም ዶክተር፣ ምንድን ነው? ኦኬ ብራዘር፣ ፓኒክ አታርክ። ተሳስተን ኩላሊቶችን አውጥተን ሌላ ፔሽንት ሰተናል። ለሌላ ፔሽንት አስር ቁጥር ላለው ተበላ። አስር ቁጥር ላለው ፔሽንት ሰተናል ኩላሊትን። አይደብርም? አልገባኝም ዶክተር፣ ፕራንክ ነው እንዴ? ምንድን ነው ተበልተናል? ሽምሬ ሽምሬ፣ ጋደም ሺት ቡልሺት፣ ዋት ዘ ሄክ ነስ፣ ተበላሽ። ወይኔ ፋይል መሳሳት፣ ወይኔ ኦ ማይ ጋድ ሺት ደብል ሺት ጋድ ደም ሺት ቡልሺት ፋክ ተበላን። ምን መሰለሽ ብራዘር፣ እንትን ተሳስተን ፔሸንት ቀያየርን ኩላሊቶችን። አልገባኝም ዶክተር፣ ምን እያለ ያለው እንደ ሄሎ፣ ምንም አካል የለም። ምንድን ነው? ኖርማል ነው፣ ኖርማል። አታሽቀብጥ አታሽቀብጥ፣ ኖርማል ነው። እሱ ብቻ አይደለም እንግዲህ፣ ሆድ ውስጥ ገጀራ፣ አስር ቁጥር ሚስማርና ፌሮ ተተናል። አይደብርማ? ሆድ ውስጥ ገጀራና ፌሮ ተተናል። እንዴ ምን አይነት ሆስፒታል ነው እንዴ? ቀዶ ጥገና እንዴ? አልገባኝ። ምንድን ነው ምንድን ነው? አልገባኝ። ምን እየሆነ ነው? ችግር የለም ወንድሜ፣ አሁን ወደ ቀዶ ጥገና ክፍል እናስገባለን። ሽምሬ ቁንዶ በርበሬውን አዘጋጅ። ቁንዶ በርበሬውንና አሪቲ አሪቲ አዘጋጅልኝ። በሱ አጠና ጠና አድርገህና ወደ ውስጥ እንግዲህ ያለውን ፌሮና ገጀር አወጣዋለሁ ማለት ነው። እንዴ ብሬ መለስልኝ፣ ብሬ መለስልኝ። ሰማ ሰማ፣ አንዱ ከጋዜጠኛ ማንን ታደንቃለህ ይለዋል አዟሪው። ወንድም ወንድም፣ አለባበስ በጣም ነው የሚያምረው። ስንት ነው የገዛው? በጣም አመሰግናለሁ። ጫማውን ከቦንዳ በመቶ ብር ነው የገዛሁት። ቱታውን ከማታ ገበያ በሀያ ብር ቺን አጎቴ የሰጠኝ ነው። አመሰግናለሁ። ወንድሜ መኪና በጣም ያምራል። ለመተዳደር ምንድን ነው የምትሰራው? ያው የላዳ ሹፌር ነኝ። ቤንዚን 50 ብር ገብቷል። ልጆቼ ከበሉ 4 ቀን ሆኗቸዋል። እኔ ከበለው 8 ሆኖኛል። ሚስቴ ልትፈታኝ ነው። ኧረ አንድ በሉ። ሲያጌጡ ይመላለጡ በእንግሊዝኛ ምንድን ነው? ዩ አር ቢዩቲፉል ሴፉ ፋንታም። ጥርስ የሌለው ውሻ ዝም ብሎ ይጨዋል። በእንግሊዝኛ በልልኝ እስኪ። ኖ ዴንታል ዶግ ኤቭሪ ታይም ዩኒ ማኛል። የቁጡን አወርድ ብላ የብብቷን ጣለች በእንግሊዝኛ። ዳውንሎዲንግ ፍሎር ድሮፒንግ ሾልደር። ሄና ዮ ማሜ ናርዲያንስ ይላል። ሄና ዋትስ ሮንግ ተርን ብሮ፣ ምን ማለት ነው? ምን ነካው? አይ አም ሶ ዛት ዩ ምን እንደነካኝ እኔ እንጃ። ዊ አር ሶ ኦል ኦፍ ዩ ብሮ። ሁሉም ነገር ያልፋል። ዊ ፓስ ዘ ፓሴንጀርስ። ምን ማለት ነው? ሁሉም ነገር ማለፍ አይቀር። ሲናይክ ጆርዳን ጥላኝ ሄደች። አይዞ ዶንት ወሪ ዩ አር ሲኖ ትራክ። ምን ማለት ነው? አይዞ ጠንከር በል በቃ። ዊ አር ጎይንግ ቱ ስኩል። ምን እየሄድን እናውራ። አይ አር ዘይ ሶ ዩ። ምን ማለት ነው? አንተ እነሱን አይደለህም።
ቢቱ ዘያር ቢሶይ ምን ማለት ነው? እኔ እንደነሳ አይደለም አይደለም ባይ ብሮ የስተርዴ ቢሶይ ምን ማለት ነው? ነገ እንገናኛለን። ኦኬ ብሮ አይ ትረስት ዩ አይ ትረስት ዩ ወንዶም ነው እሱን ንግዛ እስቲ ኢንተርኔት ታገልሽ እስቲ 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 አንቺ እስቲ ቁራጁ እኔ ቀረጽኩትሽ ሁለት ንሽ ስም ሁለት ንሽ ሁለት ንሽ ሁለት ሺ ነው ሁለት ንሽ ሁለት ሺ ነው መገዛልሽ እሱ በነገራችን ላይ ዘይት ኢሊሙናቲ ነው በቅርቡ ነው ያወቅኩት እኔ ራሴ እንዲህ ዘንበል አርጋችሁ ይውትና እንዲህ ያያያችሁት ከለሩ ከሆነ ከቢጫ ወደ ሆነ እንትነና ተቀይሮ ቶሎ ይመለሳል ያስደነግጣችኋል ላ ማለት ነው እና ኢሊሙናቲ ነው በዛ ላይ ደግሞ 1200 ስትሬትስ ካ አሁን ሴት ካ ስትገናኝ ምን ስታረግ ሊደብር ይችላል በፈርስት ዴት ሊደብረኝ ይችላል ሜቢ ሴክሲ ሃፕን ካረገ ሁላችንም ማስመሳዎች ነን ሁላችንም እዚህ ጋር ያለነው ውስጣችን አሯል በጣም የሚያምር ጃኬት ነው በጣም የሚያምረው ግዘው ምን የኢሉመን አንቲ ምልክት አንተ ሰይጣን ሰይጣን አምላኪ ባላችንን ልበረዞ መጣሃ አንተ ሰይጣኖች ሰይጣኖች ናችሁ አንተ ቡዳ አንተ ነበር አንገቱን ቆርጦ ቆዶ መክፈፍ ምልክት ምንድነው ተሳይ እንደማታፈጥ አታፈጥ ማይን ምልክት ነው ተሳይዋ ኢሉመን አንቲ አንተ ባላችንን ልበረዞ መጣ አንተ ሰይጣን ለመናገር ፍራሳቤ ባለፈው ቀዳሚ ከጓደኞቼ ጋር ነበርኩ የአንድዋ ኬጂ መረቃ ድግስ ነበርና አብረን ያከበርን ቡንያ ጠጣን ታሪኩ እንደዚህ ነው አው ከዛ በኋላ ከታክሲ ወረድኩ እና ቀጥታ ወደ ቤት ሄድኩ ታንጂ ምንም ጥያቄ ሳይጠይቁ አይገርምም ምንም ጥያቄ ሳይጠይቁ ስሜ ማን ነው ምን አልክ ስሜ ማን ነው? ኦ የሳቀ በላለሁ እና ስሜ ማን ነው? ስሜ ኤፍሬም በላለሁ እና ኤፍሬም እንዴት ነህ? ደህና ፊቴክ ምንድን ነው? ኧረ አልገባኝም ፊቴ ፊቴ ነው እኮ ፊቴክ ምንድን ነው? ኧረ ይሄ ልጅ እና ኤፍሬም ፊቱ ያስተላል ወይ የሚያምራል? ያስተላል። ወይ ጉድ። ፊቱን ያስተላል እንዴ? አንቺ ችግርሽ ምንድነው? ችግርማ ያለበት አንተ ነህ። የላይክ የፎሎ የሰብስክራይበር የኮፒ ሊንክ ጥማት። ዘመነ ስልክ። አረ ባክሽ እኔ ነኛ የኢትዮጵያ ህዝብ ታብታባርኩ ታብታባርኩ ያቁ አይምሮን በታብታብ ያስጨነኩት ታብታባ። ዘመነ ስማርት። አንተ አንድ ቪዲዮ ስፖስት ሜንሽን አድርገን ታቃለ ታጋገን ታቃለ ይሄንን ጉዳችንንማ በራሴ ዩቲዩብ ነው ምዘገዝገው እዚያ ለውረው ዘመነ ታይፕ ታይንጂ ኮሜንት ላይ ለኔ ሪፕላይ ማድረግ ያቆምሽው እኮ ከኔ ጋር መታየት ስላሳፈረሽ መሰለ ዘመነ ጣት ታውንጂ ያንተ ምቀኝነትማ አይጣለሁ ኢንስታግራም ላይ ራሱ ፎቶን ስፖስት ካለ ፊልተር ካለ ኤዲት ለኔ ፊልተር ራሱ ነው ፊልተር ጣላ ለምን ጣላ መስታወት ዋሸ መልካም አለከም በፊልተር የታሸ መስታወት ምሽት ማአት አንቺ ላይ በገባሽ ቁጥር ማን ነው ከስር አንበሳ መሰም ላይ ላይሰጥሽ እ ያንበሳ ግቢ ባለቤት ነው ደማትኝ እግጠኛ ነው ይመጪ መስታወት ዋሸ መስታወት ተበጠረቀ መስታወት ተቀደደ አንበሴ ልበል እንዳንተ መሰለ አይ ጋት ዘ ሆል ኦርኬስትራ ኦኬ መስታወት ዋሸ መልካም አለከም በፊልተር የታሸ የነሲ ሰማ ምን ይላል ጋሽ ምንሽ ዴ ማርሻል ስታተስሽን ሪሌሽንሺፕ የሚለውን ኮምፕሊኬትድ አድርገሽ ቀይሪው ያልማን ነው ይመስልሻል አንቺ ኮምፕሌክስ አብ ኢሞጂ ሞጂ ሞጂ እኔ እኮ ፍቅርም ብዬ ነው እንጂ ምን ነበር ምንም አልነበረም ገና 3862 ፎሎወር ብቻ ያለኩ ነው የጠበስኩ በነገር አው ጠበሽ እኔ ነኛ ኮሜንት ላይ ዘዙኝ ይያክ ሀቢቢ ካም ቱ ዱባይ ሀቢቢ ይያክ አለምን ለመዞር እንምትል አንተ ሀቢቢ ሀቢቢ ኢሞጂ ኢሞጂ ሞጂ የምን ኢሞጂ ኦ ሮፍላ ታውንጂ እሺ ስምን ቁጥር ወደፊት ماشي ጨረስክ ግባ በቃ ماشي 12 ምን አባክ ነው መስግለፍታ አንተ ለቸሪያስ ኩኩ ነው ነው
አሁን ሳካ አይደለም በል ጠጥ ታለቅሳለህ በኋላ ደግሞ ውጤትን ስታይ እሺ 15 አሪፍ እሳቱ በል እስቲ ለመሆኑ ምን ማለት ነው እና ወዴት ነው እንበራለሁ እያልክ ነው ያለው ወደ አሜሪካ ደ ማንተ ተው ተው ከሴት ልጅ ምን አይመቻቸዋል? ቻፓ ነው።